ስራ አላቅም። ዘርማን ዘሬ ሙስሊም አገሬ ሰፈሩ ራሱ እስላም ሀገር ነው የሚባለው። ወሎ ኮምቦልቻ አንድ ለመድኃኒት ክርስቲያን የለም። እኔ የመጣሁት ከረመዳን በፊት ነው። መጥቼ ኢየሱስ መጀመሪያ ዓለም ጤና የሚባል ሀገር ጴንጤ የተከራየች ልጅ ጋር ሲሄድ የነቢይ እስራኤል ቴሌቪዥን ተከፍቶ ይታይ እንደ ምንድን ነው ጴንጤዎች ናቸው ይድናል? አዎ ያድናል እሱ። አዎ እዚህ ቦታ ይደሻል? አዎ ሄጃለሁ። አንቺ ኤች አይ ቪ ያለብሽ? አዎ። ታዲያ ለምን መድኃኒት ተወስቻለሽ? እዛ ሶስት ቀን ሳድር መድኃኒቱን አቋረጥኩኝና ውሃዬን አንስቼ ሁለት ሰዓት ነው መድኃኒቱን የምወስደው፣ የኢየሱስ ደም ነው ብዬ ግጥም አድርጌ እጠጣለሁ። ከዛ ደስ ያለው ሰው በእውነት እምነት። እንደገና በአራተኛው ቀን መጣሁ። እዚህ መሄጃም የለኝ ከሀገሬም ከወጣሁ 8 ዓመቴ ነው። በአይኔም ልጆቼ ታይተው አይታወቁም። ይኑሩ ይሙቱ እግዚአብሔር ቃል መጣው። ስመጣ ፕሮግራም የለም እስራኤል ቸርች እዚህ ሌላ ቦታ ሌላ ሰፈር የለም የለም፣ አዲስ አበባ ነው። አዲስ አበባ መሄጃ አቅም የለኝም እሱ ራሱ ያውቃል ብዬ የሁለት ወር መድኃኒቱ በጥቁር ፌስታል እያንኳኳሁኝ እዛው በር ላይ ጥዬው እኔ ወደ ስራ ሄድኩ። ስራ ሲሄድ ትንሽ ፈተና ገጠመኝ። ጨምላቃ ህይወት ሙስሊም ቤት መኖሪያ ቤት ገብቼ ነበር። ቁርአን ስሰማ አመመኝ። ይሄ ነገር ኢየሱስ ተቀብሎኝ ነውና አሁን አንድ ብር አልነበረኝም። ትናንትና እዚህ ነብይ እስራኤል ጭኮ ይዛ የመጣች ልጅ ማስገኘ ለጀምራ እሷ ናት የምታበላኝ። ጧት ስትሄድ እችን ዘይት ሰጠችኝ። ሁለቱንም ጣቴን ከዚህ ነው ደም የሚወሰደው ነከርኩ በኢየሱስ ስም ብዬ። ከዚህም ከሆነ የኢየሱስ ደም ነው፣ ከዚህም ከሆነ የኢየሱስ ደም ነው ብዬ ቀብቼ ይችን ደግሞ ሰው የሰጠኝ 220 ብር ነበረ ከዛሬ 15 ቀን በፊት። ቁልፍ ሲባል እኔ ምንም የምከፍተው ነገር የለም ሁሉ ተዘግቶብኛል። ኢየሱስ ቁልፌን ይሰጠኛል ብዬ ኢየሱስ ያመነ ካለ ዛሬ ነገሩን ይከፍተዋል። ያበላል አልኩ። የሆነች ልጅ ሻይና ብስኩት ይዛ መጣች፣ በላሁ። ደሜን ይሄንን ተቀባብቼ ሄድኩኝ ጤና ጣቢያ ያለበት ብዬ። አዳሬ ሆስፒታል የሚባለው ፒያሳ ሄድኩ፣ ተመረመርኩ። ሰዎቹ ሲያዩኝ እኔ ውስጤ ንጹህ ነው ከላይ ብቆሽሽ፣ ጌታ አጽድቶኛል። ሶስት ጊዜ ኢየሱስ አረ ጴንጤ ካለ ክርስቶስን አውቃለ የሚል ካለ ቆሞ ለናዝሬቱ ኢየሱስ ክብር ያስገባል፣ ክብር ያስገባል። ክብር ለጌታ። እምነቷ አድኗታል። እንዲህ አለች፣ ልብሴ ቢቆሽሽ ውስጤ ንጹህ ነው ከኢየሱስ ደም የተነሳ። እሺ ይደውላል። እኔ ለእግዚአብሔር ባሪያ ለነብይ እስራኤል ስልኩን ለምስክርነት የወጣች ሴት ስታወራ ሰምቼ ይዤ ነበር። 0963 ታልኩኝና ጽፌ በኢየሱስም ግጥም አድርጌ ያዝ። ጥሪ አይቀበልም አላለም፣ ማገኘት አይችሉም አላለም፣ ያለው ቀሪ ሂሳብ አላለም። ዝም ነው ያለው። ተቀብሎኛል ኢየሱስ ብዬ ጌታ ኢየሱስ ክርስቶስ ያቺን ሰማራዊት ሴት ጌታ ሆይ ፈውስን ስለ ልጆቼ ስትለው ቅዱሱን አይገባም እንዴ አለችው። ከንጉሶች ማዕድ እኮ ትርፍራፊ የሚንጠባጠበውን እኮ የሚመገቡት ቡችሎች ናቸው። ኢየሱስም እንዲህ አለ፣ እምነትሽ አድኖሻል። በሕያው እግዚአብሔር ፊት እምነቷ ስልክ መደወል ስልክ የለ ምከፍተው የለም ግን ነገሬን ከፍተ አረ ለጌታ ክብር ይሁን። እሺ አሁን እኔ ነብይ እስራኤል ማለት የጌታ ባሪያ ነው። እሱ ስጦታል፣ ልብስ ምን ያደርግለታል? ሙሉውን ለብሶታል። እሱን ጌታ ስሙ ይባረክ፣ እሱንም ይባረክ። አመስግኑልኝ። ኢየሱስ ድንቁ ኢየሱስ ለእኔ ድንቁ አድርጎልኛል፣ ለእናንተም ያድርግላችሁ። አመስግኑ። መጀመሪያ ግን ውስጣችሁን አጽዱ። መሸከክ ማሻረክ የለም ኢየሱስ ጋር ንጹህ ሆኖ የገ
የገባ ሰው ንጹህ ሆኖ ይወጣል። ደስ ያለው ሰው ለጌታ ክብር፣ ለጌታ ክብር፣ ለጌታ ክብር፣ ለጌታ ክብር። እኔ በጣም የገረመኝ እንዲህ ነው ያለችው፣ ደም የሚወስዱት ሆስፒታል ሲሄድ ከዚህኛ ነው አለችና ከተጸለየበት ዘይት ጣቷን ከተተች ደም ድንገት ከዚህ ከወሰዱ ከዚህም ከወሰዱ ከዚህ ጋር እንኳን ቢወስዱ ብላ ይሄንን ቀባችው፣ በዚህም ቢወስዱ ብላ ይሄን ቀባችው። ግን ከየትኛውም አቅጣጫ ሲወስዱ ደሟ ንጹህ ነው። አረ ደስ ያለው ለጌታ ክብር ያስገባ። ከምንም በላይ አምና ወደ እግዚአብሔር ደወለች በእምነት ስልክ ነው ብላ ስልክ ስላሌላት፣ ያመንከውን ዛሬ ትቀበላለህ። እምነቱ አስገርሙኛል። ዳድ ምን ትላለህ? ጌታ ይባረክ። አንቺ የምትዩ ጉዳይ ካለ በኤች አይ ቪ ተይዞ በጣም ብዙ ቦታ ያሉ ሰዎች አሉና እንደ አንቺ እንግዲህ አንቺ 9 ዓመት ሙሉ ኤች አይ ቪ ነበረብሽ? አዎ 9 ዓመት። ብዙ ሰዎች አሉና ለነጃ ሰዎች የምትዩ ጉዳይ ካለ እኔ እነሱ እንዲፈወሱ ነው የምጸልየው። ሙስሊሞች የሆኑ ወደ ኢየሱስ እንዲመጡ፣ በጠንቋይ የሚያምኑ ወደ ኢየሱስ እንዲመጡ ጸሎቴ። ይሄ ሽሻ ጫት የሚቅም እሱን ለማጥፋት ነው መሻቷ ነው። እህት ወንድሞቼ ሙስሊሞች ወደዚህ ኑና ተፈወሱ ብላለች። ሲያንሶ ነፃ ይበልስ ያንዴ ድግም ሙስሊም ነፃ። ስለዚህ እንዲህ ልበልሽ፣ አንቺም በጌታ ነሽ? በጌታ ነኝ። አንድ ወር እዚህ ካርቶን አንጥፌ ነው የምተኛው። ለምን? ከድንቁ ኢየሱስ ቤት ውጭ የትም ማረፊያም እሱ ነው የሚፈልግልኝ። እሱን አመኘህ ነው በሽታዬንም የሚያድነኝ እሱ ነው ብዬ እንደ ጸለይክ እውነት በጌታ ወይ እንደፈወስካት ማለት ነው። የእሷ ሙሉ ወጪ ችለህ ሸኛት። እኔ ሸኛታለሁ። እግዚአብሔር ድጋሜ ህይወት፣ ድጋሜ ክብር፣ ድጋሜ ስኬት። አሜን። ደግሞ ከዚህ ቀን ጀምሮ በአንቺ ህይወት የምታይ ነገር በሰው ሁሉ ፊት ሞገስ ይስጥሽ። በሰው ሁሉ ፊት ሞገስ ይስጥሽ። አሁን ደስታሽ ብዙ ይሁንም። አሜን። እሺ አንዴ ዘርጉና በኢየሱስም ብሉ። ሳንደ በኢየሱስ ከዛሬ ጀምሮ ሰላምሽ ሙሉ ሆኗል። ከእንግዲህ በኋላ ክፋት አያገኝሽም። በኢየሱስም ሆኖልሻል።